ሰላም ተማሪዎች እንደምን ቆያችሁ? ከብራይት ትሬኒንግ ሴንተር ዛሬም ደግሞ የ12ኛ ክፍል ፊዚክስ ዩኒቲ 3 እናያለን። ኦኬ እንጀምር። ቆይ አንዴ ቪፒኤን ከፍተዋል። ቪፒኤን መክፈት ለእርስዎ የኢንተርኔት ፍጥነት ይጨምራል። ለእኛ ደግሞ ከሚያስቡት በላይ ጥቅም አለው፣ ማበረታቻም ነው። የቪፒኤን አፕሊኬሽን ለማግኘት ከታች ዲስክሪፕሽን ቦክስ ላይ ያለውን ሊንክ ይንኩ። ለስልኮ እና ለኮምፒውተሮ የሚሆን አፕ በቴሌግራም ቻናላችን አስቀምጠንልዎት። ቻናላችን ሰብስክራይብ፣ ቪዲዮዎቻችን ደግሞ ለብዙ ተማሪዎች እንዲደርሱ ላይክ እና ሼር በማድረግ ቤተሰብ ይሁኑ። ዩኒቲ 3 ምንድነው የሚለው? ፍሉይድ ሜካኒክስ ነው። ስለ ፍሉይድ ነው የሚያወራው ዩኒቲ 3። ኦኬ ፍሉይድ ስታቲክስ የሚያጠናው ስቴት ላይ ያለው ወይንም ደግሞ ቆሞ ያሉትን ፍሉይዶች ወይንም ሞሽን ላይ ያሉትን ፍሉይዶች ሳይሆን ፍሉይድ ማለት በመሰረቱ ሰብስታንስ ዛት ካን ፍሎ ማድረግ የሚችሉ ሰብስታንሶችን ሁሉ ፍሉይድ ነው ብለን እንጠራለን። ከነሱ ውስጥ ሊኩዊድ እና ጋዝ ይጠቀሳሉ፣ ምክንያቱም ሁለቱም ፍሎ ማድረግ ይችላሉ። ስለዚህ ፍሉይድ ስታቲክስ ሲባል ሞሽን ውስጥ ስለሌለ ወይንም ደግሞ ቆሞ ስላለ ስለ ፍሉይድ የሚያጠና ነው። ኦኬ ፍሉይድ ፕሮፐርቲስ ኦፍ ሶሊድ ሊኩዊድ ኤንድ ጋዝ። ሉክ እዚች ጋር በስዕሉ ላይ የምታዩት ሶሊድ ኤ ላይ ያለው ሶሊድ፣ ቢ ላይ ሊኩዊድ እና ሲ ላይ ጋዝ አለ። ሉክ እያንዳንዱ ሞሌኪውል ሶሊድ ላይ በስትሮንግ ቦንድ ተያይዞ ናለው። ሊኩዊድ ላይ ደግሞ ሞር ፍሪሊ ሙቭ ማድረግ ይችላሉ። ነገር ግን ጋዝ ላይ ከዛም በላይ ፓርቲክሎቹ ሙቭ ማድረግ ይችላሉ። ኦኬ ስለ እያንዳንዱ በጥልቀት ሶሊድ atom in a solid are close contact with a force between them that allows the atoms to vibrate but not to change position with neighboring atoms። ስለዚህ ሶሊድ ውስጥ ያሉ ኤሌመንቶች ወይንም ሶሊድ ውስጥ ያሉ አቶሞች ክሎዝሊ ኮንታክት ሆነው የሚገኙት በእነዚህ በኢንተርሞሌኩላር ፎርሶች ክሎዝሊ እዚች ጋር በምስሉ ላይ እንደምታዩት ኮንታክት ሆነው የሚኖሩት። እነዚህ ፎርሶች ወይንም ደግሞ አቶሞች ከአቶሞች ጋር እንዳይለያዩ ሆልድ አድርጎ የያዙ ፎርሶች ሶሊድ ላይ አቶሙን ቫይብሬት እንዲያደርግ ይፈቅዱታል። ነገር ግን ሙቭ ማድረግ አይችልም። አቶሙ ካለበት ቦታ መንቀሳቀስ አይችልም፣ ነገር ግን ቫይብሬት ያደርጋል። ስለዚህ ፖዚሽኑን አይለቅም። ለምሳሌ እዚች ጋር ተርትሎ ያለችበት ቦታ ላይ አንድ ላይ ያለ አቶም ባለበት ሆኖ ቫይብሬት ያደርጋል። ቫይብሬት እንዲያደርግ ኢንተርሞሌኩላር ፎርሱ ይፈቅድለታል፣ ነገር ግን ሙቭ ማድረግ አይችልም ፍሪሊ ማለት ነው። Okay, this force can be thought as a spring that can be stretched or compressed but not easily broken። ስለዚህ እነዚህን ፎርሶች ወይም ኢንተርሞሌኩላር ፎርሶች ለምሳሌ ሜታሊክ ቦንድ ሊሆን ይችላል፣ ሜታሎች ላይ ሲሆን ብረት ላይ፣ አዮኒክ ቦንድ ሊሆን ይችላል፣ አዮኒክ ኮምፓውንዶች ላይ እንደ ሳልት ምናምን ላሉት እነዚህን እንደ ስፕሪንግ አድርገን ማሰብ እንችላለን ነው። ስፕሪንጉ can be stretched or compressed ሊለጠጥም ይችላል ወይንም ደግሞ ኮምፕሬስድ ሊሆንም ይችላል። ነገር ግን easily broken የማይሆን ወይንም ደግሞ በቀላሉ የማይሰበር ስፕሪንግ አድርገን ብናስብ ይህንን ምሳሌ የተጠቀምበት ምክንያት ለምንድነው ካላችሁ ስፕሪንግ ላይ ያለችው ለምሳሌ እችኛዋን አንድ ስፕሪንግ አድርገን ብንወስድ ስፕሪንግ ላይ ጫፉ ላይ አተም ቢኖር አተሙ ስፕሪንግ ላይ ስላለ ቫይብሬት ያደርጋል፣ ነገር ግን ሙቭ አያደርግም። So this a solid resist all types of stress። ስለዚህ ከነዚህ ፎርሶች የተነሳ ሶሊድ ሁሉንም የስትሬስ አይነቶችን ወይንም ደግሞ ሁሉንም ፎርስ ኤግዘርት የሚደረጉ በላዩ ላይ ፎርሶችን ሬዚስት ማድረግ ይችላል። A solid can be easily deformed because the atoms that make up a solid are not able to move about freely። ሶሊድ ዲፎርም ይሆናል፣ ኢዚሊ ዲፎርም ይሆናል። ነገር ግን ሶሊድ ውስጥ ያሉት አቶሞች ፍሪሊ ሙቭ አያደርጉም ነው። ሶ ሶሊድ ካን ኖት ቢ ኢዚሊ ዲፎርምድ። ሶሊዶች
በቀላሉ ዲፎርምድ አይሆኑም። ዲፎርምድ የማይሆኑበት ምክንያት ምንድነው ካላችሁ ውስጣቸው ያሉት አቶሞች ፍሪሊ ሙቭ አያደርጉም። ስለዚህ ፎርሙን ለመቀየር ብረትን ለምሳሌ የሳልትን ሊሆን ይችላል ፎርሙን ለመቀየር በቀላሉ አይቀየሩልንም። ይሄ የሚሆንበት ምክንያት ምንድነው ካላችሁ በውስጡ ያሉ አቶሞች ፍሪሊ ሙቭ ማድረግ አይችሉም። በቦንዶቹ ተይዘዋል። ቫይብሬት ማድረግ ይችላሉ ግን ሙቭ ማድረግ አይችሉም። solid resist compression because their atom forms a part lattice structure in which atoms are relatively fixed distance apart. so ሶሊዶች ኮምፕሬስድ አይሆኑም፣ ሬዚስት ያደርጋሉ ኮምፕሬሽንን። ያ ማለት በግፊት ጨምቀን እንትን ማድረግ አንችልም ሶሊዶችን ወይንም ቮሊዩማቸውን መቀነስ። ኮምፕሬስ ማድረግ ማለት በፎርስ ወይንም ደግሞ በሆነ በአማርኛ ጨምቀን ምናምን ሳይዙን ቮሊዩሙን መቀነስ አንችልም፣ ሬዚስት ያደርጋል። ይሄም ሆነበት ምክንያት ምንድነው ካላችሁ በሚፈጠረው ማዕከላቸው በሚፈጠረው ላቲስ ስትራክቸር ምክንያት ሁሉም አተሞች ፊክሲድ የሆነ ዲስታንስ ኖራቸዋል። ከአንዱ አተም አንዱ አተም መካከል ያለ ዲስታንስ ፊክሲድ ነው የሚሆነው። ስለዚህ ሉክ እዚች ጋር እንደምታዩት ስዕል ማለት ነው። ስለዚህ እያንዳንዱ አተም ከእያንዳንዱ አተም የተራራቀው በተመሳሳይ ዲስታንስ ነው። ስለዚህ ፊክስድ ዲስታንስ ስላለው ኮምፕሬስ ማድረግ አንችልም። በተቻለው መጠን አቶሙ ራሱ ተጠጋግቶ ነው የሚኖረው። ስለዚህ ያንን ተጠጋግቶ ያለውን አተም ከዛ በላይ ኮምፕሬስ ማድረግ በጣም ይከብዳል ማለት ነው። ስለዚህ ኮምፕሬሽኑ ኦልሬዲ ኔግሊጅብል ነው። ኮምፕሬስድ አይሆኑም ማለት እንችላለን ብረቶችን ኮምፕሊትሊ። ነገር ግን ሊኩዊድና ጋዝ ሲሆኑ ኮምፕሬስ ማድረግ እንችላለን በቀላሉ። አንደር ኮምፕሬሽን ዘ አተም ውድ ቢ ፎርስድ ኢንቱ ዋን አናዘር። ስለዚህ ኮምፕሬስ ስናደርግ አንደኛ አተሞቹ መጀመሪያም ተጠጋግተው ነው ያሉት። ኮምፕሬስ ስናደርግ ግን አንዱ አንዱን አተም ይገፋዋል። ስለዚህ እያንዳንዱ በተመሳሳይ መንገድ እያንዳንዱን ይገፋፋሉ። ስለዚህ ኮምፕሬስድ አይሆንም። ኦኬ ዘ ሞለኪውላር ስፔሲንግ ኢን ሊኩዊድ ቀጥለን እንደምናየው ስለ ሊኩዊድ ፌዝ ላይ ስላሉት ሰብስታንሶች ነው። ዘ ሞለኪውላር ስፔሲንግ ኢን ሊኩዊድ ፌዝ ኢዝ ኖት ማች ዲፍረንት ፍሮም ሶሊድ ፌዝ ኤክሰፕት ዘ ሞለኪውልስ አር ኖት ሎንግድ አት ፊክስድ ፖዚሽን ሪላቲቭሊ ቱ ኢች አዘር ኤንድ ዜይ ካን ሮቴት ትራንስሌት ፍሪሊ። ሶ ሞለኪውላር ስትራክቸሩ የሊኩዊድ ከሶሊዱ ብዙም አይለይም። ነገር ግን ከሶሊዱ የሚለየው አተሞቹ እዚች ጋር እንደምታዩ ሶሊዱ ላይ ባሉበት ሆኖ ብቻ ነው ቫይብሬት የሚያደርጉት። ሊኩዊድ ላይ ሲሆን ግን ቫይብሬት ያደርጋሉ፣ ትራንስሌት ያደርጋሉ፣ ፖዚሽናቸውን ይቀይራሉ፣ ሮቴት ያደርጋሉ፣ ባሉበት ይሽከረከራሉ። ሶስቱንም አይነት ሞሽን ማካሄድ ይችላሉ። ቫይብሬት ያደርጋሉ፣ ፖዚሽናቸው ፊክስድ አይደለም፣ ትራንስሌት ያደርጋሉ፣ ዲስታንስ ካሉበት ይንቀሳቀሳሉ፣ ሮቴት ያደርጋሉ፣ ይዞራሉ ባሉበት። ስለዚህ በዚህ ስትራክቸር ይለያያል። እንደ ሶሊድ ፊክስድ የሆነ ፖዚሽን የላቸውም አተሞቹ የሊኩዊድ ውስጥ ያሉ አተሞች። ኦኬ ሊኩዊድ ዲፎርም ኢዚሊ when stressed and do not spring back to the original shape when the force is removed because the atoms are freely slide about and change neighboring that is they flow. so ማለት መሰላችሁ ሊኩዊዶች በቀላሉ ዲፎርም ይሆናሉ፣ ቅርጻቸውን ይቀይራሉ እና ደግሞ ኮምፕሬስ ካደረግን በኋላ ይለም ደግሞ ካሉበት ቦታ ካንቀሳቀሱም በኋላ ወደ ኦሪጂናል ፖዚሽኑ አይመለሱም ነው። ወደ ኦሪጂናል ፖዚሽኑ አይመለሱም። ምክንያቱም የሚሆንበት ምክንያት አተሞቹ ፊክስድ የሆነ ፖዚሽን ስለሌላቸው እኛ ወደ ገፈንበት ዳይሬክሽን ይሄዳሉ። ስለዚህ ከሄዱበት ተመልሰው ወደ ኦሪጂናል እንትን አይመጡም፣ ምክንያቱም ፊክስድ አይደሉም። ከዚህ ተነስተን ነው ሊኩዊድ ፍሎ ያደርጋል ምንድነው። ስለዚህ ሊኩዊድ ፍሎ ማድረግ ይችላል፣ እንደዚህም ጋዝ ፍሎ ማድረግ ይችላል። ፍሎ የሚያደርግበት ምክንያት ምንድነው? አተሞቹ ውስጥ ያሉት አተሞቹ ፊክስድ የሆነ ፖዚሽን ስለሌላቸው ስላይድ ማድረግ ይችላሉ፣ ወይንም ደግሞ ካሉበት ቦታ ይንቀሳቀሳሉ። ፎርሱን ኤግዘርት ያደረግነው ፎርስ ደግሞ ሪሙቭ ስናደርግ
ወደ ኦሪጂናል ሼፑ አይመለሱም። ስፕሪንግ ባክ አድርጎ ወደ ኦሪጂናል ሼፑ አይመለሱም። ኦኬ ቀጣዩ ጋዝ ነው። ጋዝ እዚች ጋዝ ላይ እንደምትመለከቱት ከሊኪውድ ይልቅ ፓርቲክሎቹ ፋር ናቸው። አንዱ ካንዱ በጣም የተራራቀ ናቸው። አቶም in a gas are separated by distance that are large compared with size of an atom. ስለዚህ ከአቶሙ ሳይዝ አንጻር ስናይ አተም ከአቶም የተለያየበት ዲስታንስ በጣም ሰፊ ነው ጋዝ ላይ ማለት ነው። The force between gas atoms are therefore they weak except the atom collide with one another. ስለዚህ አተሞችን ከአተሞች ጋር ያያያዙት ኢንተርናል ወይንም ይሄ ኢንተርሞሌኩላር ፎርስ ብለን የምንጠራቸው ፎርሶች ዊክ ናቸው ጋዝ ላይ ሲሆን ስለዚህ ጋዞች ውስጥ ያሉ አተሞች እርስ በርስ ኮላይድ ያደርጋሉ፣ ፍሪሊ ሙቭ ያደርጋሉ። እርስ በርሳቸው ያላቸው ዲስታንስ ወይንም ርቀት ሰፋ ያለ ነው፣ ከሳይዙም በጣም ይበልጥ ነው ከአቶሙ ሳይዝ። ስለዚህ ፍሪሊ ሙቭ ያደርጋሉ። ጋዝ These not only flow but they are relatively easily to compress because there is much space and little force between atoms. ስለዚህ የጋዝ ሲሆን ፍሎ ማድረግ ብቻ ሳይሆን relatively easily to compress ማለት በቀላሉ ኮምፕሬስድ ይሆናሉ። በቀላሉ ብዙ አየር በሆነ እቃ ውስጥ ብቻ ኮምፕሬስ አድርገን መያዝ እንችላለን። ይሄ የሚሆንበት ምክንያት አንደኛ ጋዝ ውስጥ ያሉ አተሞች እርስ በርሳቸው ስፔስ አላቸው፣ ሰፊ የሆነ ቦታ አለ። ወይም ደግሞ እያንዳንዱ አተም ከእያንዳንዱ አተም ያለው ዲስታንስ ወይም ርቀት ሰፊ ነው። በተጨማሪ ደግሞ አተሞችን ከአተም ጋር ያያያዙት ፎርሶች ዊክ ናቸው፣ ኢንተርሞሌኩላር ፎርሶች ዊክ ናቸው። ስለዚህ ኮምፕሬስ ይሆናል ማለት ነው። A gas also expand until encounter the walls of container and fill the entire available space. ለምሳሌ ትንሽ የጋዝ ፓርቲክሎችን ብቻ ወይንም ደግሞ ትንሽ ጋዝ ትልቅ ኮንቴነር ውስጥ ብናስቀምጥ በተቻለው መጠን የኮንቴነሩ ጥግ እስኪደርስ ድረስ ኤክስፓንድ ያደርጋል። ወይንም ደግሞ እያንዳንዱ ፓርቲክል የያዘው ኢንተርናል ፎርስ ኢንተርሞሌኩላር ፎርስ ዊክ ስለሆነ ኤክስፓንድ ያደርጋሉ። ኮምፕሬስ ብቻ መደረግ ሳይሆን ራሳቸው ኤክስፓንድ ያደርጋሉ። በራሳቸው ኪኔቲክ ኤነርጂ ሁሉንም ቦታ ይዳረሳሉ ማለት ነው። ለምሳሌ ሽቶን እንውሰድ። ፐርፊውም አንድ ቤት ውስጥ ሽቶ ስንቀባ ወይንም ደግሞ የሆነ ሰው ሲቀባ የሽቶው ሽታ ሁሉንም ወይም ደግሞ የቤቱን ሙሉ አካል ያጥለቀልቀዋል። ነገር ግን ሽቶ የነበረው የት ውስጥ ብቻ ነበር? ትንሽ የኮንቴነር ውስጥ ወይም ደግሞ ሽቶ ማስቀመጫ እቃ ውስጥ ነበር። ከዛ ውስጥ ሙሉውን አይደለም፣ ትንሹም ብቻ ኮምፕሬስ ሽቶውን ትንሹም ብቻ ተጭነን ወደ ውጪ እንዲወጣ ወይም ደግሞ ልንቀባ ስንሞክር ያ ትንሽዬ ብቻ የወጣው ሙሉ ቤቱን ያውደዋል። ኮምፕሬስድ ሆኖ ውስጥ ጥቅጥቅ አድርጎ ያስቀመጡት ትንሽ የጋዝ ፓርቲክል ብቻ ከወጣ በኋላ በራሱ ኪኔቲክ ኤነርጂ ሌላ የትኛውንም አይነት ኤነርጂ ሳይጠቅም ቤቱን ሙሉ ያዳርሳል። ስለዚህ ኮምፕሬስድ ብቻ መሆን ሳይሆን በራሳቸው ኤክስፓንድ ያደርጋሉ ጋዞች ማለት ነው። ኦኬ የጋዝ የሶሊድ እና ሊኪውድ መሰረታዊ ልዩነቶች ምንድነው ካላችሁ፣ እነዚህ ሁሉ ልዩነቶች የሚመጡት ኬሚስትሪያችሁ ላይ ከያዟቸው ኢንተርሞሌኩላር ፎርስ ነው። ለምሳሌ ሜታል ቦንድ የያዘ ሶሊዶች ናቸው። ሜታል ቦንድ የያዙ ሁሉም ሜታል ቦንድ ሜታሊክ በሆነ መንገድ ወይንም ደግሞ ኤሌክትሪካሊ ኤሌክትሮን ሙቭ የሚያደርጉ ሞባይል ኤሌክትሮኖች አሉ፣ ፊክስድ የሆኑ አተሞች አሉ። ስለዚህ በእነዚህ መካከል በሚፈጠር ኢንተርሞሌኩላር ፎርስ ነው የተያያዙት። ጨው ምናምን ቢሆን ወይንም ደግሞ አዮኒክ ቢሆኑ በአዮኒክ ቦንድ መካከል ባሉ ዲስታንስ ቻርጅ ልዩነቶች ናቸው የሚፈጠሩት። ስለዚህ ውስጣቸው ያለው ኢንተርሞሌኩላር ፎርስ ስትሮንግ ነው ሶሊድ ላይ ሲሆን፣ ሊኪውድ ላይ ሲሆን ደግሞ ከዛ ያነሰ ነው። ሃይድሮጂን ቦንዶች ለምሳሌ ውሃን ከውሃ ጋር ያያየስ ሃይድሮጂን ቦንድ አለ።
እንደዚህ አይነት ፎርሳቸው ኤነርጂያቸው ወይንም ስትሬንግዛቸው የቀነሰ ቦንዶች ናቸው ከሶሊድ ይልቅ ሊኩዊድ ውስጥ ያሉ። ጋዝ ውስጥ ያሉት ደግሞ ከሊኩዊድም ይልቅ ፎርሱ ኢንተርሞለኩላር ፎርሱ ዊክ ነው ማለት ነው። ስለዚህ ሁሉም ቤዚኩ ይሄ ነው። ኦኬ እዚች ጋር ለማየት የምንሞክረው ጋዝ ነው። ለምሳሌ አንድ ስሪንጅ ውስጥ ጋዝ አስቀምጣችሁ ወይንም ስሪንጅ ናቹራሊ ኦሪጂናሊ ስትጎትቱት ጋዝ ነው ከውጭ የሚያስገባው። ስለዚህ አፉን ደግሞ እዚች ጋር ስዕሉ ላይ እንደምትመለከቱት አፉን በአንድ እጃችሁ ይዛችሁ ብትገፉት ኮምፕሬስድ ይሆናል ወይንም ደግሞ ሳይዙ ይቀነሳል የጋዙ። ሊኩዊድ ሲሆን ግን ኮምፕሬስድ ይሆናል በእርግጥ ነገር ግን በስሞል አማውንት ነው። ያን ያህል ጋዙ በጣም ስሪንጁን አስጠግታችሁ ጫፉን እስከሚነካ ድረስ ይሄድላቸዋል። ሊኩዊድ ሲሆን ግን ትንሽ ኮምፕሬስ ይሆናል። ስለዚህ ይሄ ምንድነው ማለት ነው ጋዝ ውስጥ ያሉት አተሞች ምን ያህል ተራርቆ እንዳሉና ሊኩዊድ ውስጥ ያሉት አተሞች ከጋዝ ይልቅ ምን ያህል ተቀራርበው እንዳሉ ያሳየናል። ኦኬ ፍሉይድ ስታቲክስ ጀነራሊ ይህንን ኢንትሮዳክሽን ካየን በኋላ ፍሉይድ ስታቲክስን fluid statics deals with a nature of fluid at rest። ስለዚህ ፍሉይድ ስታቲክስ የሚሰራው ወይንም የሚያጠናው ስለምንድነው ካላችሁ at rest ወይንም ቆሞ ስላለ ፍሉይድ ማለት በሌላ መንገድ ሊኩዊድ እና ጋዝ ማለት ነው። ቆሞ ስላሉ ፍሉይዶች የሚያጠናው ፍሉይድ ስታቲክስ ይባላል። ፍሉይድ ስታቲክስ can be either gaseous or liquid። ስለዚህ ፍሉይድ ስታቲክስ ጋሼስ ወይንም ደግሞ በትነት መልክ ያሉ ጋዞችን ሊሆን ይችላል፣ ስለ ሊኩዊድም ሊሆን ይችላል። ኦኬ ፍሉይድ ስታቲክስ is generally referred as hydrostatic when a fluid is a liquid። ፍሉይድ ስታቲክስ ሃይድሮስታቲክስ ሊባል ይችላል። ስለ የሚያጠና ያለው ፍሉይድ ሊኩዊድ ከሆነ ያንን ስለ ሊኩዊድ የሚያጠናው ሃይድሮስታቲክስ ይባላል። እያጠና ያለው ጋዝ ከሆነ ደግሞ ጀነራሊ ምን ተብሎ ይጠራል ማለት ነው? አይሮስታቲክስ ወይንም ደግሞ ኤሮስታቲክስ ተብሎ ይጠራል። ስለዚህ ፍሉይድ ስታቲክስ ጀነራሊ የሚያጠናው ስለ ፍሉይድ ነው፣ አትረስት ላይ ስላሉ ፍሉይድ። ከዛ ውስጥም ደግሞ ብራንች ስናደርግ ሃይድሮስታቲክስ ስለ ሊኩዊዶች ነው የሚያጠናው፣ ኤሮስታቲክስ ደግሞ ስለ ጋዞች ነው የሚያጠናው ማለት ነው። Fluid statics is used to determine the force acting on floating or submerging bodies and the force developed by devices like hydrostatic press and car jack. Fluid statics ብዙ ጊዜ ዲተርማይን የሚያደርገው ስለ ተንሳፈፉ ወይንም ደግሞ ስለ መንሳፈፍ submerged bodies በውሃ ውስጥ በሊኩዊዶች ውስጥ ደግሞ ሳብመርጅ ሆነው ውስጥ ሰምጦ ስለሚገኙ ቦዲዎች ስለተንሳፈፉ ቦዲዎች ዲተርማይን ያደርጋል። ሌላ ደግሞ ስለ ፎርስ ዲቨሎፕድ ጉልበትን የሚያሳድጉ ወይም ደግሞ ፎርስን ኢንክሪዝ ስለሚያደርጉ ለምሳሌ ሃይድሮሊስቲክ ፕሬስ ፎርስን በብዙ እጥፍ ኢንክሪዝ ያደርጋል። ስለዚህ ይሄም የፍሉይድ ስታቲክስ ውጤት ነው። ሌላው ካርጃክ ስለ ካርጃክ ደግሞ የሚያጠናው ፍሉይድ ስታቲክስ ነው፣ የፍሉይድ ስታቲክስ ውጤት ነው። The design of many engineering systems such as water dams and liquid storage tanks requires the determination of forces acting on their surface using fluid statics። ስለዚህ የተለያዩ የኢንጂነሪንግ ስራዎች የተለያዩ የውሃ ግድቦች የውሃ ታንኮች ደግሞ ውሃ ማከማቻ ታንኮች የፍሉይድ ስታቲክስን ወይንም ደግሞ በላያቸው ላይ ውሃው ወይንም ያ ሊኩዊዶች በዳሙ ላይ ወይንም ደግሞ በታንኩ ላይ ኤግዘርት የሚያደርጉትን ፎርስ አክት የሚያደርገውን ሰርፌሱ ላይ ያለውን ፎርስ ማወቅ ያስፈልጋል። ስለዚህ ካወቅም በኋላ ነው የምንገነባው ታንኮችን የምንሰራው የውሃ ስቶሬጅ ታንኮችን የምንሰራ ማለት ነው። ስለዚህ እዚች ጋር ፍሉይድ ስታቲክስ አለ። ኦኬ ተማሪዎች ፓርት 1 ለኢንትሮዳክሽን ያህል ነው። በፓርት 2 እንቀጥላለን። ስለተመለከታችሁን እናመሰግናለን።